ሰላም እንደምናችሁ ዛሬ ደግሞ ማሳያችሁ ስለ ቴክስት ፊልዶች ነው። ስለዚህ ባለፈው ስለ በተኖች አይተናል። ስለዚህ አሁን ደግሞ የምናየው ስለ ቴክስት ፊልዶች ነው። ቴክስት ፊልዶች ላይ ምን ምን ነገሮች እንዳሉ እናያለን ማለት ነው። ወደ ዲዛይን ፎርም ልቀይረው እና በቴክስት ላይ ምን ምን እንዳሉ ለማየት እንሞክራለን። ቴክስት ላይ እንደሚታወቀው ቴክስቶችን ቪው እና ቴክስቶችን ኤዲት የምናደርግበት ዌይ ነው። ስለዚህ የመጀመሪያው ቴክስት ቪው የሚባል አለ። ቴክስቶችን ብቻ ማየት ስንፈልግ የምንጠቀምበት የዩዘር ኢንተርፌስ አለ። ስለዚህ ዩዘሩ ኢንተራክት አያደርግም ከሱ ጋር ጀስት ቪው ማድረግ ብቻ ነው የሚችለው። ስለዚህ ኢንተራክት እንዲያደርግ ቴክስት ፒን መጠቀም ወይ ቴክስት ፓስወርድ ወይ ከዚህ ቀጥሎ ያሉትን ቴክስቶች መጠቀም የሚችል ነው ማለት ነው። ስለዚህ ቴክስት እና ቴክስት ኤዲቶቹ ይለያያሉ ማለት ነው። ለምሳሌ ቴክስቶችን ለምን አገልግሎት እንጠቀምባቸዋለን? ለኢሜል አገልግሎት፣ ለፓስወርድ፣ ነምበሮችን ለማስገባት፣ ዴት ኤንድ ታይም ለማስገባት የመሳሰሉትን መጠቀም ያስችለናል ማለት ነው። ስለዚህ ስለ እነዚህ ቤዚካሊ ቴክስቶች ቴክስት ቪው እና ቴክስት ኤዲት በምን አይነት መንገድ መሰራት ይችላል የሚሉትን ለማየት እንሞክራለን ማለት ነው። ስለዚህ መጀመሪያ ኦሬዲ የገባ ቴክስት ቪው አለን። ስለዚህ ያንን ቴክስት ቪው ፕሮፐርቲዎቹን በተወሰነ ደረጃ ለማየት እንሞክራለን። ከዛ በኋላ ወደ ቴክስት ኤዲት ገብተን እንዴት አድርገን ኤዲት ማድረግ እንደምንችል፣ እንዴት አድርገን ቴክስቶችን ማግኘት እንደምንችል ለማየት እንሞክራለን ማለት ነው። ወደ ስፕሊት እንቀይረውና ቴክስቶች ላይ ምን ምን ነገሮች እንዳሉ ለማየት እንሞክር። እዚህ ጋር አብዛኞቹ የምትመለከቷቸው ኮንስትራንት ላይአውት ላይ ያሉ ናቸው። ስለዚህ እነዚህን አንጠቀምባቸውም። ስለዚህ ከላይ ጀምሮ ለማየት እንሞክር። የመጀመሪያው ቴክስት ቪው የሚባለው የራሱ የሆነ አይዲ መስጠት እንችላለን። ስለዚህ በአይዲ መሰረት መሄድ እንችላለን። እንደነገርኳችሁ እዚህ ጋር ዋርፕ ኮንቴንት የጻፋችሁትን ሄሎ ኢትዮጵያ የሚለውን ብቻ የያዘ ዊድዝ እንዲኖረው ማለት እንችላለን። ማች ፓረንት ካረግ ነው ግን ሙሉ ለሙሉ እዚህ ጋር እስከዚህኛው ድረስ ነበር። አሁን ግን እስከ ጥግ ድረስ መሆን ይችላል ማለት ነው። ሌላ ደግሞ ፖዚሽኑ በምን አይነት ፖዚሽን ይሁን የሚለውን ሴት ማድረግ እንችላለን፣ ማች ፓረንት ከሆነ ማለት ነው። ለምሳሌ ግራቪቲ ላይአውቱን እነዚህ ሊስቶቹን መጠቀም እንችላለን። ለምሳሌ ምን ማድረግ እንችላለን? ቦተም፣ ራይት፣ ቶፕ ማድረግ እንችላለን። ለምሳሌ ሴንተር እንዲሆን ማድረግ እንችላለን። ሁለት አይነት ግራቪቲ ላይአውት አለ። አንደኛው ላይአውት ግራቪቲ አለ። ሁለተኛው ደግሞ ምን ላይአውት ይባላል? ግራቪቲ ራሱን የቻለ ግራቪቲ የሚባል አለ ማለት ነው። ስለዚህ አሁን ሌአውት ግራቪቲ እንጠቀሙት። ሌአውት ግራቪቲ ማለት ሙሉ አጠቃላይ የሌአውቱን ማለትም ሙሉ ከጥግ እስከ ጥግ ያለውን ሴንተር አድርግልኝ። ኦሬዲ ፊል ፓረንት ወይም ማች ፓረንት ስለሆነ ሴንተር መሆኑን አያስታውቀንም። ግን ይሄኛው ዋርፕ ፓረንት ወይም ዋርፕ ኮንቴንት ከሆነ ግን ሴንተር እንደሆነ ያሳየኛል ማለት ነው። ማች ፓረንት እንደሆነ ሴንተር እንዲሆን ከፈለኩኝ በቀላሉ እችኛዋን ምን ማድረግ እችላለሁ? ላይአውት የምትለውን ማጥፋት ን ማች ፓረንት ሆኖ መሀል ላይ ያቺ ቴክስት እንድትኖር ማድረግ እችላለሁ ማለት ነው። ስለዚህ በዚህ በቀላሉ መስራት የሚያስችለን ነው። ሌላ ፎንት ሳይዝ ከስተም ማድረግ ትችላላችሁ። ፎንት ቴክስቶችን ማስተካከል ትችላላችሁ። ቴክስቶች ላይ እንደዚህ ነገሮች ማስተካከል ትችላላችሁ። ን ባክግራውንዱን ለምሳሌ የዚህ ባክግራውንድ ምንድነው? ትራንስፓረንት ነው ወይም ምንም አይነት ከለር ስለሌለው ባክግራውንዱ ምንም የለውም። ሰው ባክግራውንድ ለማስገባት ጀስት ባክግራውንድ ብላችሁ ጽፋችሁ ካሉት ከለሮች ውስጥ አንዱን ከለር መጠቀም ትችላላችሁ። ኢቨን ኢሜጆቹን መጠቀም ያስችላችኋል ማለት ነው። ስለዚህ ኢሜጆቹን መጠቀም ትችላላችሁ። ኦር የምፈልጉትን ከለሮቹን ሴት ማድረግ ትችላላችሁ ማለት ነው። ን የምፈልጉትን አስገብታችሁ መስራት ትችላላችሁ ማለት ነው። ነጭ ወር ጥቁር አርጋችሁ በዚህ መልኩ ቴክስቶችን ባክግራውንድ ወይም ባክግራውንዳቸው መስራት ትችላላችሁ ማለት ነው። ሌላ ኤዲቶችን ለመስራት እንሞክር። ኤዲት ስለዚህ ቴክስት ኤዲትን ለመጻፍ ጀስት ምን ማድረግ እችላለሁ? ኤዲት ብለን መጻፍ እንችላለን። ኤዲት ቴክስት ዜን ዊድዙንና ሄቱን ይጠይቀኛል። ዋርፕ ኮንቴንት አድርጌዋለሁ። ዜን እዚህ ጋር እንደምታዩት ዋርፕ ኮንቴንት ስለሆነ ምንም አይነት ርዝመት የለውም። ርዝመት እንዲኖረው ከፈለኩኝ ጀስት እዚህ ጋር 200 ወይ 300 አድርጌ ዊድዙን እንዲሰራልኝ ማድረግ እችላለሁ። ሰው እዚህ ላይ ምንም አይነት ቴክስት የለም። ስለዚህ ቴክስት ለመጻፍ ከፈለኩኝ አንደኛ ቴክስትን መጠቀም ይችላል። ኦር ሂንት መጻፍ ይችላል። ሂንት የሚባለው ልክ ክሊክ ስታደርጉበት አውቶማቲካሊ ይጠፋል ማለት ነው። ሶ እሱን ማወቅ አለባችሁ። ቴክስት
አፕ ኔሙን አረኩት ኤምኤስ ይላል። ግን አብዛኛው ጊዜ ቴክስት ኤዲት ላይ የሚደረገው ምንድነው ሂንት ነው። ስለዚህ ሂንት ብለን እንጽፋለን ዴን አፕ ኔሙን እናስገባለን ማለት ነው። ስለዚህ ይሄኛውን ላውንች በማድረግበት ጊዜ ልክ እዛ በተን ላይ ክሊክ በማድረግበት ጊዜ አውቶማቲካሊ ኤምኤስ የሚለው ወይም የአፕሊኬሽን ውስጥ የሚጠፋል ኦር የጻፋችሁት ነገር በሙሉ መጥፋት ይችላል ማለት ነው። እዚህ ጋር እንደምታዩት ኤምኤስ የምትለው ሂንት መታለች። ስለዚህ አንድ ቴክስት በማስገባት ጊዜ ኦሬዲ ትጠፋለች ማለት ነው። ስለዚህ በዚህ መንገድ ሂንትን ማስገባት እንችላለን ማለት ነው። በቀጣይነት የምናየው እንዴት አድርገን ከጃቫ ኮዳችን ጋር እንዴት አድርገን መስራት እንችላለን የሚሉትን ነው። ስለዚህ ለዚህም ምን ያስፈልገናል? አይዲ ያስፈልገናል። ስለዚህ አይዲ እናስቀምጥለታለን ማለት ነው። አይዲ ምን እንበለው? ለምሳሌ ቴክስት አልኩት። ሌላ ደግሞ ቴክስት ቪው አለን እና እችኛውን ኤዲት ልበላት ከዛኛው ጋር እንዳይጋጭብኝ። ኤዲት ሶ በዚህ መልኩ ኤግዛምፕላችንን ከጨረስን በኋላ ወደ ጃቫችን ከተመለስን በኋላ ጃቫ ላይም ሁሉም ላይ አክሰስ ለማድረግ ምን ያስፈልገናል? ኤዲት ቴክስት በካፒታል ኤዲት ቴክስት የቴክስቱን ቫሪያብል ስም መጻፍ ትችላላችሁ። ዴን ሌላ አዲስ የፈጠር ነው ምን አለን? ሌላ ደግሞ ምን አለን? ቴክስት ቪው። ስለዚህ ቴክስት ቪው አለን። ስለዚህ ቴክስት ቪው ቫሪያብሉን ዲክሌር እናደርጋለን ማለት ነው። ስለዚህ ልክ እንደ በተን ኢኒሻላይዝድ መደረግ አለበት። ስለዚህ እዚህ ውስጥ አክሰስ ለማድረግ አይዲውን ማስገብተን ፋይንድ ባይ አይዲ የሚለው ማስገባት አለብን። ስለዚህ ቫሪያብሉን ስሙን እንጽፋለን። ኤዲት ዶት ምንን ፋይንድ ፎከስ ነው ያልኩት። ፋይንድ ባይ አይዲ ካስገባን በኋላ አር ዶት አይዲ ዶት የቫሪያብሉን ስም ለምሳሌ የኤዲት ቴክስት ቫሪያብልን አስታውሳችሁ ከሆነ ኤዲት ማስገባት ትችላላችሁ። ዴን መጨረሻ ላይ ትዘጉታላችሁ። ልክ እንደ እዚህኛው ሁሉ ምን ታደርጋላችሁ? የቴክስት ቪው ነው። እዚህ ጋር ደግሞ ቴክስት ቪው እናደርጋለን ማለት ነው። ስለዚህ በዚህ መልኩ ጃቫ ኮዳችን ላይ ማስገባት እንችላለን ማለት ነው። መጀመሪያ እነዚህን ኢኒሻላይዝድ ካላረግን በኋላ ላይ አክሰስ እናደርገው ፌልድ ነው የሚለው ምክንያቱም ኢኒሻላይዝድ መደረግ ስላለበት። ሶ እዚህ ውስጥ ያስገባናቸው ኮዶች ነበሩ። በተኑ ሲነካ የበተን ፕሮፐርቲን ስንሰራ ወይም ስለ በተን ስናወራ፣ ስለዚህ ቴክስቶችን እንዴት ኤዲት እናደርጋለን የሚለውን ለማየት እንሞክራለን ማለት ነው። ለምሳሌ ቴክስቶችን ጽሁፍ እንዲቀየር ለማድረግ ቴክስት ዶት ሴት ቴክስት ነው የምንለው። ስለዚህ በቀላሉ በዚህ መልኩ ቴክስቱን ማስገባት እንችላለን። ቴክስቱ ኢንቲጀር ሊሆን ይችላል፣ ስትሪንግ ሊሆን ይችላል። ስለዚህ ስትሪንግ ከሆነ ኮቴሽን ውስጥ ማስገባት አለብን። ቴክስት ብዬ ያስገባውለት ዴን ምን አይነት ለውጥ እንደሚያመጣ እናየዋለን ማለት ነው። ስለዚህ ቴክስት የሚለውን ወደ ምን እንዲቀየርልኝ ወደ ቴክስት ወይም ሄሎ ኢትዮጵያ የሚለውን ወደ ስቲል ክራሽ ነው። ለምን ክራሽ እንደሚሆን ራን እናረግና ቼክ እናደርገዋለን ማለት ነው። ኦኬ ችግሩ ምን እንደነበር አግኝቼዋለሁ። ችግሩ ኢንስቴድ ኦፍ ኢዝ ኢኳልስ ቱ ወደ ዶት ቀይሮ ነበር። ስለዚህ እሱ ነበር ሜጀር የሆነው ችግር። ማለት ኢዝ ኢኳልስ ቱ ኢኒሻላይዝድ ስናደርግ ዶትን መጠቀም የለብንም። ስለዚህ ማድረግ ያለብን ኢዝ ኢኳልስ ቱ ነው። እሱ ነበር ሚስ ያደረኩት። ቴን እዚህ ጋር እንደሰራሁት ከሆነ ቴክስት ቪውን ወደ ቴክስት የሚለው ወይም ሄሎ ኢትዮጵያ ወደ የሚለውን ወደ ቴክስት የሚቀይር በተን ነው እዚህ ጋር አክቹዋሊ የሰራሁት። ሶ እሱን ኢንስቶል እናደርገውና ላውንች እናደርገዋለን። ዜን ችኛው በተን በምንነካበት ጊዜ እንደምታዩት ቴክስት ወደሚለው ቀይሮታል ማለት ነው። ስለዚህ በዚህ መልኩ መቀየር እንችላለን ማለት ነው። ስለዚህ አሁን የቀየርነው ቴክስት ቪው ነው። ቴክስት ኤዲትንም እንደዚህ አይነት ከስተማይዜሽን መስራት እንችላለን ማለት ነው። አሁን ለምሳሌ ቴክስት ላይ ኤዲት ላይ ጻፍኩትን
ወደ ቴክስት ቪው ላይ እንዲያመጣ ከፈለኩኝ የሚከተለውን ኮድ እንሰራለን ማለት ነው። መጀመሪያ ቴክስት ኮዱን ቴክስት ኤዲቱን ኢኒሻላይዝ አድርጌዋለሁ። ሰው በተኑ ሲነካ ያኛውን ቴክስት ኤዲት ላይ የተጻፈውን ወደ ቴክስት ቪው ላይ እንዲቀይረው አድርጓለሁ ማለት ነው። ሶ ምንድነው ማድረግ ያለብኝ? ስትሪንግ መጻፍ አለብኝ ወይም ስትሪንግ የሚባለውን ቫሪያብል ክሬት ማድረግ አለብኝ። ለምሳሌ ኤም የሚባል ቫሪያብል አለኝ። ኤም ኢዝ ኢኳልስ ቱ ምን እለዋለሁ? ኤዲት ዶት ጌት ቴክስት ማለት እችላለሁ። ቱ ስትሪንግ ማለት እችላለሁ፣ ወይም ቱ ስትሪም እንዲያደርግልኝ ማድረግ እችላለሁ። ስትሪም አረገዋለሁ ማለት ነው። እዚህ ጋር እንደምታዩት ምንድን ያደረኩት ኤም የሚባለው ማለት አልኩኝና ኤዲት ቴክስትን ወይም የጻፍኩትን ኤዲት ቴክስት ላይ ምን እንዲያገኝ ቴክስቱን አግኝቶ ቀጥታ ወደ ስትሪንግ ቀይሮ ቀጥታ ስትሪንግ እንዲያደርግ ወይም ስትሪም እንዲያደርግ አድርጌዋለሁ። ስለዚህ አሁን ምንድነው ማድረግ ያለብኝ ማለት ነው? ወደ ኤዲት ቴክስት ምን እንዲያደርግ የጻፍኩትን ወይም የጻፍኩትን እንዲቀይር። ስለዚህ እዚህ ጋር ይሄኛው እንዳለ እዚህ ጋር ማስቀመጥ እችላለሁ። እዚህ ጋር ስፔስ አድርጌ ሌላ ለመጨመር ከፈለግ ኮንካትኔት መጠቀም አለብኝ። ኮንካትኔት ለማድረግ ኢዝ ኢኳልስ ቱ ምልክት መጠቀም እችላለሁ። ዜን ኤም እንጽፋለሁ ማለት ነው። ስለዚህ በዚህ ኮድ ብቻ ኤዲት ቴክስት ላይ የጻፍኩትን በቀጥታ ወደ ቴክስት ቪው እንዲያመጣልኝ ማድረግ እችላለሁ ማለት ነው። ስለዚህ ሪዛልቱን እስቲ አብረን እንየው። ኦልሬዲ ኢንስቶል አድርጎታል። ሶ ኤምኤስ የሚለው ቦታ ላይ ለምሳሌ ስሜ ልጻፍ። እንደምታዩት ስሜ ጽፍ ያለው ዜን ይሄኛው በተን ሲነካ ሄሎ ኢትዮጵያ የሚለው ወደ ማስሬ ይቀየራል ማለት ነው። ስለዚህ በቀላሉ በዚህ መልኩ ኤዲት ቴክስት ላይ የምናገኛቸውን ወደ ቴክስት በመቀየር የምንፈልጋቸውን ሪዛልቶች እንዲያመጡ ማድረግ እንችላለን። ወይም መሴጁን እንዲያመጣ ማድረግ እችላለሁ። ለምሳሌ ቶስ የሚባለውን መሴጅ አምጥቼ መጨረሻ ላይ ኮንካቲኔት አድርጌ ኤምን ማድረግ እችላለሁ። ልክ ስሙን ጽፌ በተኑን በምነካበት ጊዜ በቀላሉ ይህ ስሙን የጻፈው ስሙን ወይም እዚህ የጻፍኩትን በሙሉ ምን እንዲያደርግ ማድረግ እችላለሁ? መሴጁ ላይ አውትፑት እንዲያደርግ ማድረግ እችላለሁ። ኦልሬዲ ቴክስት ቪው ላይ እንዲያመጣ ማድረግ እችላለሁ ማለት ነው። ስለዚህ በዚህ መልኩ ቴክስት ኤዲቶቹን ማስተካከል ትችላላችሁ። ቴክስት ቪዚቢሊቲ ኦፍ እና ኦን እንዴት ማድረግ እንደምንችልም ኦልሬዲ ቪዚቢሊቲ ኦፍ ኦን ማድረግ እንችላለን። እዚህኛው ላይም ለምሳሌ አክቹዋሊ ቪዚቢሊቲን ኤግዜሚል ኮዳችሁ ላይም ማስቀመጥ ትችላላችሁ። እሱን ለመስራት ኮዳችን ላይ እዚህ ጋር እንመጣና ቪዚቢሊቲ ብለን እንጽፋለን። ቪዚቢሊቲ ጎ። ይሄኛው ቪዚቢሊቲ ጎ ሆነ ማለት ኤግዜሜሉ ክሬት ሲደረግ ቪዚቢሊቲ ጎ ይሆናል ማለት ነው። ስለዚህ ይሄኛው ጎ የሆነው ወይም ማይታየውን እንዲታይ ከፈለኩኝ እዚህ ጋር በቀላሉ ምን ማድረግ እችላለሁ ማለት ነው? ኤዲት ቴክስት ላይ ምን እንዲያደርግ እንዲታይ ማድረግ እችላለሁ። ሶ ሴት ቪዚቢሊቲ የሚለውን እመርጥና ቅድም ጎ ነበር ያልኩት፣ ስለዚህ ቪዚብል እለዋለሁ ማለት ነው። ዜን እነዚህ ከላይ የሚመጡት ቫሊዩ አይኖራቸውም፣ ምክንያቱም ምንም አይነት ሪተርን ቫሊዩ አይኖራቸውም። ግን በተኑ ክሊክ ሲደረግ ይሄኛውን ሪዛልት ይሰጠናል ማለት ነው፣ ወይም በተኑ እንዲታይ ያደርግልናል ማለት ነው። ስለዚህ እዚህ ጋር እንደምታዩት ኤምኤስ የሚባለው ኤዲት ቴክስት የለም። ስለዚህ እንዲታይልኝ ከፈለኩኝ ያን በተን ስነካው በቀላሉ መሴጁ ወይም ኤዲት ቴክስቱ ይመጣልኛል ማለት ነው። ሶ በዚህ መልኩ መስራት እንችላለን። ከላይ ቴክስቱ ለምንድነው የጻፈው? እዚህ ጋር ያለው ባዶ ስለሆነ ጀስት ብላንክ ሆኗል ማለት ነው። ምንም አይነት መሴጅም ዲስፕሌይ አይሆንም፣ ምክንያቱም ምንም አይነት ሪዛልት ስለሌለ ማለት ነው። ስለዚህ በዚህ መልኩ የሚመጡልን ኤዲት ቴክስቶችን ኤዲት ማድረግ እንደምንችል በተወሰነ ደረጃ ለማየት ሞክረናል። እዚህ ጋር እንደምታዩት ኤዲት ቴክስት ላይ አንድ የተወሰነ ነገር ልጨምርላችሁ። አሁን ማስገባት የምችሉት ነምበር ቴክስትን ማስገባት ትችላላችሁ። ስለዚህ እሱን ከስተማይዜሽን እንዴት እንደምንሰራ እናያለን ማለት ነው። ኢንፑት ታይፕ የሚለውን እንመርጥና የተለያዩ ባንች ኦፍ ሊስቶች አሉ። ከነዛ ሊስቶች ውስጥ አንዱ ቴክስት ነው። ቴክስት ብቻ እንዲቀበልልኝ ከፈለግ ቴክስት አክቹዋሊ ነምበር እና ቴክስቶችን አብሮ የያዘ ነው።
ቴክስት ፓስወርድ መጠቀም እንችላለን። ቴክስት ፓስወርድ ማለት የማስገባው ቫልዩ አይታይም፣ ጀስት ሂድን ሆነ በሆነ ወይ እንዲሆን ማድረግ እችላለሁ። ስለዚህ እሱን መጠቀም እችላለሁ። ዴት ኤንድ ታይም ፎርማት እንዲኖረው ከፈለኩኝ ዴት ኤንድ ታይም ኢንፑት ቫልዩ እንዲኖረው ማድረግ እችላለሁ። ሌላም ነምበሮች፣ አሁን ለምሳሌ ነምበር ላርገው ና የነምበር ሪዛልት ምን አይነት ሪዛልቶች እንደሚያመጣልኝ እናያለን ማለት ነው። ኪቦርዳችሁ ግን ኖርማል ሳምሰንግ ኪቦርድ ኦር የዲፎልት ኪቦርድ ቢሆን ጥሩ ነው። ምክንያቱም አዲስ የሚመጡት ወይም ተጨማሪ እናንተ ኢንስቶል አድርጋችሁ የምትጠቀሟቸው ኪቦርዶች እነዚህ ነገሮች ሰፖርት ላይ ያደርጉ ይችላሉ፣ ግን ዲፎልቶቹ ሰፖርት ያደርጋሉ። እዚህ ጋር እንደምታዩ ቅድም ስፔሊንጎቹ ማስገባት ይችል ነበር፣ ግን ኢንፑቱን ነምበር ስላረኩት የሚቀበለኝ ኢንፑት ምን ብቻ ነው ማለት ነው? ነምበር ብቻ ነው ማለት ነው። ሶ ምንም አይነት ሪዛልት አልመጣም። ሪዛልቱ ያልመጣበት የራሱ ምክንያት አለው። ቅድም ስትሪንጎቹን አምጣልኝ ያልኩት ወይም ስትሪንጎቹን እንዲያመጣልኝ ነበር ያዘዝኩት። ስለዚህ ስትሪንግ ብቻ ነው ሊያመጣልኝ የሚችለው። ስለዚህ ነምበሮቹን ሪኮግናይዝ አያደርጋቸውም። ስለዚህ ይህንን ለማድረግ ግድ ከስትሪንግ ወደ ከኢንቲጀር ወደ ስትሪንግ ኮንቨርት ማድረግ አለብኝ። እሱን ከሰራው በቀላሉ ዲስፕሌይ ይሆናል ማለት ነው። ዜን ነምበር እናያየ ነው። ከነምበር ሌላ ምን ምን እንዳሉ ለማየት እንሞክር። ለምሳሌ ነምበር ፓስወርድ ነምበር ሆኖ ግን ፓስወርዶቹን ሰፖርት እንዳያደርግ ማድረግ ትችላላችሁ። ቴክስት ሆኖ ቴክስት ፓስወርድ እንዲቀበል ማድረግ ትችላላችሁ። ሶ ፓስወርዶቹን ወይም ዩዘር አካውንት ወይም ሎጊን ፕሮሰስ ስትጠቀሙ እነዚህን ሜተዶች በመጠቀም ምን ማድረግ ትችላላችሁ ማለት ነው። ፓስወርዶችን መጀመሪያ ስጽፉ ይታያል፣ ጀስት ከዛ በኋላ ሀይድ ይሆናል ማለት ነው። ሶ በዚህ መልኩ ቴክስት ኤዲቶችን ማስተካከል ትችላላችሁ። እንደነገርኳችሁ ሂንቶችን ተጠቅማችሁ ሂንቶችን እዚህ ላይ አፕላይ ማድረግ ትችላላችሁ። እንግዲህ ቴክስት ላይ ለማሳየት የፈለኩት እነዚህን ይመስላሉ። በሚቀጥለው ደግሞ ሌላ ዩአይዎችን እንዴት አድርገን ተግባራዊ ማድረግ እንደምንችል እናያለን ማለት ነው። ኦልሬዲ እዚህ ጋም ሊስነሮችን መጠቀም እንችላለን ማለት በተለይ ሊስን እንዳረግ ነው ቴክስቶችም ላይ ሊስን ማድረግ እንችላለን። ስለዚህ እሱንም ሴት ኦን ክሊክ ሊስነር በመጠቀም ቅድም ወይም በዛኛው ቱቶሪያል እንዳየ ነው መጠቀም የሚያስችለን ሁኔታ መጠቀም እንችላለን ማለት ነው። አመሰግናለሁ።